ኤአይ ቪዲዮ ጄኔሬሽን የተሰራ ነው እንግዲህ በፒካ አርት ነው። እንደምታዩት ይሄ ኢፌክት በጣም የሚያምር ኢፌክት ነው። ትሬንድ የሆነ ነው በዩቲዩብ በኢንስታግራም እና በቲክታክ ላይ በተለያዩ ሶሻል ሚዲያዎች ላይ ትሬንድ ሆኗል። እንደምታዩት ኢንትሮዳክሽናቸው ነው። ኢንትሮዳክሽን በመጀመሪያ ታዩታላችሁ። ኢንትሮዳክሽን ላይ በጣም የተለያዩ ኢፌክቶችን ያሳያሉ። በጣም በሚገርም ሁኔታ ጀነሬት የተደረጉ ናቸው። በኤአይ የተሰሩ ናቸው። ዋው ተወዱታላችሁ። ዛሬ እንዴት አንድ ኢፌክት መርጠን እንደምንሰራ አሳያችኋለሁ። ተከተሉኝ። እሺ ለመስራት አንድ የምንጠቀመውን ብራውዘር እንከፍታለን ማለት ነው። ወደ ብራውዘራችን ላይ ሄደን Pika.art ብለን እንጽፋለን። እንደምታዩት ይሄን ይመስላል። የመጀመሪያውን አንድ ጊዜ ክሊክ እናደርገዋለን፣ ይከፍትልናል። ሳይን አፕ እናደርጋለን። ሳይን አፕ ፍሪ ነው። በፈለግነው በአካውንታችን በጉግል አካውንት ሳይን አፕ እናደርጋለን። ሳይን አፕ ካደረግን በኋላ ያስገባናል። ይሄን ይመስላል እንግዲህ ዌብሳይታቸው እንዴት አድርገው ይከፍትልናል። እዚህ ጋር እንደምታዩት የተለያዩ ኢንትሮዳክሽኖች አሉ። ከዚህ ውስጥ የምንሰራውን አንዱን እንመርጣለን። እዚህ ጋር ታች እንደምታዩት ኢሜጅ የሚለውን አንድ ጊዜ ክሊክ አድርገን የራሳችን ፎቶ ማስገባት እንችላለን። እነሱም ላይ ደግሞ ዌብሳይቱ ላይ የተለያዩ ኳሊቲ የሆኑ ፒክቸሮች አሉ። ፎቶን ከመረጥን በኋላ እዚህ ጋር እንደምታዩት ፒክ ኢፌክት የሚለውን ኢፌክት የምንሰራውን እንመርጣለን ማለት ነው። ከዛ በኋላ እዚህ ጋር መስራት የፈለጉት ዛሬ ስኩሽ ኢት የሚለውን እሱን ነው። ከዛ በኋላ እሱን ካደረግን በኋላ እዚህ ጋር የዳይመንዷን ወይ የኮከብ ምልክቷን ስንጫን እንደዚህ ይጀምራል ማለት ነው ጀነሬት ማድረግ። ኢፌክቱን ትንሽ ጊዜ ይወስዳል። እንደምታዩት ከታች አፕግሬድ ፎር ፋስት ጀነሬት ይላል። ጀነሬት እንግዲህ በፋስት በቶሎ ሁኔታ እንዲሰራልን ከፈለገን ያው አፕግሬድ ማድረግ አለብን። ያው አፕግሬድ ደግሞ ስናደርግ በክፍያ ነው። 8 ብር 60 ብር በአመት ምናምን እያለ አለ ኦፈር አላቸው ከታች። እኛ ግን ዛሬ የምንፈልገው በነፃ ስለሆነ በነፃ እንዴት እንደሚሰራ እናያለን። ምንም አፕግሬድ ምንም ሳናረግ ሳንከፍል ማለት ነው። እንደምታዩት በፈጣን ሁኔታ ጀነሬት እያደረገልን ነው ማለት ነው። ኤአይ እንግዲህ በጣም ብዙ ነገሮችን እየሰራልን ነው። ወዳጆቼ ተጠቀሙ። እንደምታዩት ዋው በአንድ ጊዜ ሰርቶልኛል፣ ጀነሬት አድርጎልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ የመረጥኩት ኢፌክት እኔ ይሄንን ስለሆነ ነው። በጣም ብዙ የተለያዩ ኢፌክቶች አሉ። እናንተ መርጣችሁ መስራት ትችላላችሁ ማለት ነው። በመጨረሻ ዳውንሎድ እናደርጋለን የሰራነውን ቪዲዮ ወደ ፈለግንበት ቦታ። ዳውንሎድም ደግሞ ስናደርግ በፍሪ ነው። እንደምታዩት ያው አሳይቻችኋለሁ 100% ይሄንን ይመስላል የሰራሁት። እንግዲህ እዚህ ጋር እንደምታዩት Pika.art የሚለው ወተር ማርኩን እንግዲህ አብሮ ይመጣል። ይሄ ወተር ማርኩ እንዳይኖር ከፈለጋችሁ የምታደርጉት ያው አፕግሬድ አድርጋችሁ መክፈል ነው። በነፃ ከፈለጋችሁ ያው ከነ ወተር ማርኩ ነው የሚያመጣባችሁ። ይሄ ነው ልዩነቱ። እንደምታዩት የተለያዩ ኢፌክቶች አሉ እዚህ ጋር። ከወደዳችሁ ተጠቀሙት። ቪዲዮ ደግሞ ጠቃሚ ሆኖ ካገኛችሁት ለኔ ደግሞ ፕሊዝ ሰብስክራይብ እና ላይክ ሼር ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ይግጠማችሁ። Pika.art እንግዲህ ተጠቀሙላችኋለሁ። ባይ ባይ።